بينا شنفه تاكل وستهن انت وتوالكنا اسا طايتنا سايب مودري هانور كوكودي سايب مودري هانور كوكودي تمام انت بيني بيني تمام مودري بانجتي تمام كبرت تهبي تمام المقال بيتي تمام مودادي سواتيس تمام بيتي مال رمك تمام ينتن قلا ودو تمام قرطو مال تاوك ليلة سمش مال صقة ايش ايش ليلة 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 يا قداناو نفس يا وزا وزين يا قداناو نفس يا وزا وزين يا زندروس فكر اني انقو دارقين يا زندروس فكر اني انقو دارقين اني انقو دارقين توسل ما توسلنا ايننا وطلاتي توسلنا نيني دفرين توسلنا توسل ترسنا وطلاتي توسلنا نيني دفرين توسل لبين ماركوس دوم توسل بچايا سادرين توسل كفر ليش موال توسلنا الود ملكسكس توسلنا انتونا لنينا توسل يلباتين يرس ستايت سامي علشا انديت نو እንዴ ዘፈነሽ? እንዴ ባሉ ዘፈን? ተወጃቸው አለ ዘፋኞቹ? እ? እ? እንግዲህ ወነኛን በየትን ያርከኝና? ዘፈን? ማለት እኔ ቤት ውስጥ እንትን ሰለሆኑኝ ወደ ውጭ መውጣት ማምን እንትን ለማለማመድ አልቻልኩም ያው በቤት ካሴት ማምን ዝም ብዬ ነው እንትን ያርኩት። ውጭ እንትን ለማመጅ ነበር አሰብ። ማለት እንዴ ከላ ምናምን ገብቼ እንደሌላው አልሰለጠንኩም አልተጀመረ። አሃ እሱና ባረፈለኩት የቤት ሰራተኛ ስለሆነ ሁሉስና ሰራው አዎ ጥሩ ነው ሙከራሽ ጥሩ ነው ግን ማድረግ ያለብሽ ነገር ምንድነው በካሴትም ቢሆን ድምጽሽን ወጣ አድርገሽ ቢያንስ እንደ አሁን እንደነሱ የዘፈኑትን ያህል ዘፈኛ አይደለም በተወሰነ ደረጃ ግን መስፈን የምትችልበትን ድምጽሽን አውጥተሽ ነፃ ሆነሽ እየዘፈንሽ ካሪትም ጋራ ከጊዜ ጋራ አላ አይደለ ከምት ጋራ የዘፈኗ ከሄዳለ ከዛ ጋራ መስፈን ጓደኞች ጋር ደግሞ መቼም በስራም በምን በተስተገናኙ እንዴት እንደዘፈንሽው ያሰማሽ አስተያየት ይወሰድ እንዶ አንዳንድ ረፍትም ስታገኚ ከሌላ ጋር ከመትወይ ትንሽ ሞያውን የሚያቁ ሰዎች ጥሩ ዘፈነሽዋል ዘፈንሽም የሚሉ ሰዎችን ያማክርሽ ለወደፊቱ ራስሽን በተሻለ ደረጃ ላይ ልትደርሽ የምትችበት ወይ ደግሞ ልጥሩ ልዘፈኝ የምትችበትን ሁኔታ ማመቻቸት አለብሽ አሁን ግን ብዙ አይደለም ለውድድር የሚያበቃሽ ወደ ሶስተኛ ዙር የሚያሳልፍ ነገር የተዘጋጀሽ አይደለም ወይም አላቀረብሽምና ማለፍሽ ጥሩ አይደለም እንግዲህ ያው ምን እናገረው ውድድር ነው ውድድር ሲሆን ደግሞ የየሰዎች አቅም ይለካል ምን ያህል የሙዚቃ ወይ የመስፈን ችሎታ አላቸው አቅም አላቸው ነው እና ያንቺ አቅም አለ ከሌላው ጋር ተወዳድሮ ነው ያለፈ የሚሄደው ስለዚህ አሁን ያንቺ አቅም ገና ነው ከቤት አልወጣ ስለዚህ ከቤት እንዲወጣ ደግሞ ትንሽ ለመምድ ያስፈልጋል ያ ለመምድ በተባለው ወይንም ደግሞ ባገኘሹ ቀዳዳ መለማመድ ነው እንጂ አሁን እዚህ ውድድር ላይ ቀርቦ ያው ወደ ሌላ ለማለፍ የሚያስችል አቅም ገና አልገነባሽ ብዙ መስራት አለብሽ እየተባለ ነው የሚሰጠው አስተያየት የኔም እንደዛ ነው ገና ብዙ ይቀርሻል ለዛሬው አልተሳካብሽ ወር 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 ترجمة